ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ቆንጅዬና የምትጣፈጥ ፈጣን ከቲማቲም የሚሰራ ሰላጣ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በጤና በፍቅር መጣችሁ እያልኩኝ፣ የቆያችሁ ውድ ጓደኞቼ እንኳን በሰላም በጤና በፍቅር ቆያችሁ እያልኩ፣ እንደዚሁም አዲስ የሆናችሁ ይህንን የምግብ አሰራር የምትመለከቱ ካላችሁ ስራዬን ከወደዳችሁ ላይክ፣ እንደዚሁም ሰብስክራይብ እያደረጋችሁ ቤተሰቡን ተቀላቀሉ እያልኩኝ ነባርና አዳዲስ ስራዎችን እየሰራ እንማማራለን። ሰላም ፍቅር አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያደለልን። ወደ አሰራር እንግዲህ ውድ ቤተሰቦች በጣም ቀላል ከመሆኑ የተነሳ ያዘጋጀኋቸው ለሶስት አይነት ግብአቶችን ነው። እንደምትመለከቱት ቲማቲም፣ ሽንኩርትና የፔርሲሊ ቅጠል አዘጋጅቻለሁ ማለት ነው። መጀመሪያ የማደርገው ቲማቲምን ጎረድ ጎረድ አድርጌ ከትፋለሁ። የተጠቀምኩት ቀዝቃዛ ቲማቲም ነው ማለት ነው። አጥቤ ፍሪጅ ውስጥ የተቀመጠ ከ30 እስከ 1 ሰዓት የተቀመጠ ቲማቲም ነው ማለት ነው። ከፈለግንም ከከተፍን በኋላ ካዘገጃጀን በኋላ ለ30 ወይ ለ20 እስከ 10 ደቂቃ አስቀምጠን መመገብ እንችላለን ማለት ነው። ቆንጆና የምትጣፍጥ እንግዲህ ሰላጣ አይነት ነች። እንደ አማራጭ የሚሆነናል ማለት ነው። በእንደዚህ አይነት መልኩ እኔ ጎረድ ጎረድ አድርጌ ነው የከተፍኩት። እንደዚህ አይነት መልኩ እንግዲህ ሶስቱን ቲማቲሞች ጎረድ ጎረድ አድርጌ ከከተፍኩም በኋላ ወደምፈልገው እቃ ላይ አስቀምጠዋለሁኝ ማለት ነው። በመቀጠል ደግሞ ሽንኩርቴን እንደዚሁ በሽሪ ሚሊ መልኩ ከትፈዋለሁ። እንደዚህ አይነት መልኩ ከከተፍኩ በኋላ እንግዲህ በትንትን እናደርጋቸዋለሁ። ሁሉ እንዲዋሃድልኝ ከከተፍኩ ቲማቲም ጋር ቆንጆ ሆኖ ይዋሃድልኛል። ውስጥ እንግዲህ ቲማቲም እንዳልጎዳ እዚህ ቆንጆ አድርጌ አፈራርሰዋል። በመቀጠል እዚህ ጋር ምንድን የተጠቀምኩት ፔርሲሊ እና ዲል ተጠቀም ያለሁኝ ዲል የተጠቀምኩት እንግዲህ ያው እንደምታውቁት ዲል እና ፔርሲሊ ሰላጣን የማጣፈጥ አቅማቸው እንግዲህ ከፍተኛ ነው። እዚህ ጋር ሁሉ ትንሽ ሲከተፉ ወደ 2 የሾርባ ማንኪያ ይሆናሉ የተጠቀምኳቸው። እሱንም እንደዚሁ ደቀቅ አድርጌ ከትፈዋለሁ። ቲማቲሜንም ሽንኩርቱንም እና እንደዚሁም የፔርሲሊና የዲል ቅጠሉን በእንደዚህ አይነት መልኩ ካዘጋጀው በኋላ እንግዲህ ምንድነው የማደርገው አንድ ላይ አድርጌ አዋህዳቸዋለሁ። በጣም ቀላል ፈጣንና ጣፋጭ የሆነ የሰላጣ አሰራር ነው። ከማንኛውም ምግቦች ጋር መመገብ እንችላለን። ባዶን እንደዚሁም ከተለያዩ ነገሮች ጋር መመገብ እንችላለን ማለት ነው። ስሩና ሞክሩ። ፈጣን እንደዚሁም በቀላሉ ቤት ውስጥ በምናገኛቸው ግብአቶች ነው ማለት ነው። ቲማቲሙና ሽንኩርቱ እንዲሁም በእንደዚህ አይነት መልኩ አንድ ላይ ከቀጠል ከቀየጥኳቸው በኋላ አንድ ላይ አዋህጄ በመቀጠል ለእንትኑ እንሰራለሁ ማለት ድሬሲንጉን እንሰራለን። ድሬሲንጉም ያው እንግዲህ እንደተለመደው ሁልጊዜ በእኔ ቤት ሰላጣ ስሰራ የምጠቀማቸው ድሬሲንግ ነው የምጠቀመው ማለት ነው።
በመቀጠል እንግዲህ እዚህ ጋር የተጠቀምኩት ምንድነው የአቺት ተጠቅም ያለው የፈለጋችሁትን አይነት ማጣፈጫ መጠቀም ትችላላችሁ። ሎሚ ወይ ከአፕል የሚሰሩ ብዙ ማጣፈጫዎች አሉ፣ እነሱ መጠቀም ትችላላችሁ። እዚህ ጋር 3 የሾርባ ማንኪያ አፕል ቬኒገር ተጠቅም ያለው፣ እንደዚሁም ኦሊቫ ኦይል ተጠቅም ያለው፣ የወይራ ዘይት 3 የሾርባ ማንኪያ ተጠቅም ያለው ኮበኩን ያደረግኳቸው፣ እንደዚሁም አንድ የሾርባ ማንኪያ አንድ የሻይ ማንኪያ የሚሆን ጨው ተጠቅም ያለሁኝ፣ እንደዚሁም አንድ የሾርባ ማንኪያ የሚሆን ቅመም አለ። እኔ በቤት ውስጥ የማዘጋጀው ቅመም ነው፣ እሱንም ጨምርበታለሁ። እንደዚሁ አንድ ላይ አድርጌ አዋህደዋለሁ። አንድ ላይ እንዲካዋህድ ናቸው። በኋላ እንግዲህ የተዘጋጀው የቲማቲም እና ሽንኩርት እና የፔርሲሊ ግብዓት ላይ አድርጌ ደግሞ አዋህደዋለሁ። ትንሽ ማነው ሽንኩርቱ እና ፔርሲሉ ቀዝቀዝ እንዲልልኝ ምንድነው የማደርገው፣ ለ10 ደቂቃ ያህል ፍሪጅ ውስጥ ጨምረዋለሁ። ይቅርታ ቤተሰብ። እንግዲህ እንደምትመለከቱት የ3 ደቂቃ ስራ ነው ማለት ነው። በእንደዚህ አይነት መልኩ አንድ ላይ ካዋሃድን በኋላ ለምግብነት አቀርበዋለሁ። እንግዲህ ቤተሰብ ከወደዳችሁ ስሩና ሞክሩት፣ ለጾማማም አማራጭ ይሆናችኋል ማለት ነው። ስሩ፣ ሞክሩ፣ ብሉ። ስራዬን ከወደዳችሁ ላይክ፣ እንደዚሁም አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ተቀላቀሉ እያልኩኝ በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ፣ መልካም የስራ ሳምንት ይሁንላችሁ እያልኩ ስናበታችሁ ባይ ባይ።